ሀገራዊ ውይይቱ የታለመለትን ስኬት እንዲያመጣ ለማድረግ በቅድሚያ የሚነሱ አጀንዳዎችን በትኩረት መሰብሰብና የተሳሳቱ ተረኮችን ማጥበብ ላይ መሰራት አለበት ሲሉ የልማትና ዲሞክራሲ አማካሪው ዶክተር አለማየሁ አረዳ ተናገሩ። ሊቀቶ ኃላፊነቱን ሊወጡ ይገባል ብለዋል። አደራምኑ የለት አነጋግሯቸዋል። በማንነት ፖለቲካ ስትናወዝ የከረመች ሀገር ዛሬም ድረስ የመዳረሻዋ ጫፍ ተጣፍቶባት ዜጎቿ በብሔር በታጠሩ ፖለቲከኞች ደባ ምክንያት በኑሮ ውድነትና መፈናቀል፣ ግድያና ጦርነት ውስጥ እንዲኖሩ ተፈርዶባቸዋል። ከዛሬ ነገ የተሻለ ተስፋ ይመጣል ብለው ቢጠብቁም ነገርየው ከድጡ ወደ ማጡ እየሆነ፣ ልዩነቶች እየሰፉ፣ አኩራፊው እየበዛ፣ በዚህም በዛም ብቅ በሚሉ ችግሮች ታጥራ ኢትዮጵያ እንደ ሀገር የምትቀጥልበት መንገድ አጣብቂኝ ውስጥ ከቷታል። ይህን ውጥንቅጡ የወጣ ሀገራዊ የሀሳብ ብዝሃነትን ወደ አንድ ለማምጣትና የነበሩ የተሳሳቱ ተረኮችን ለማረም ብሎም እንደ ሀገር ወጥ የሆነ ሁለንተናዊ መስተጋብር ለመፍጠር ሀገራዊ የምክክር ኮሚሽን እንዲቋቋም ተደርጓል። የምክክሩ ህዝባዊ ዓላማ ከግብ እንዲደርስ ለማድረግና ወደ ተግባር ሲቀየር ሀገርን እንዲያሻግር ቀደም ብሎ መሰራት ያለባቸው ጉዳዮች ላይ ትኩረት ሰጥቶ መከወን ይገባል ይላሉ የልማትና ዲሞክራሲ አማካሪው ዶክተር አለማየሁ አረዳ። ምን ፈልገን ነው ይህንን ምክክር ማድረግ የምፈልገው የሚለው ላይ ሰፋ ያለ ብሬንስቶርም የሚባል የሀሳብ መንሸራሸር መኖር አለበት። ሁለተኛ ሀሳቡ ሲንሸራሸር ህብረተሰቡ ምን እንደሚጠብቅ ካወቀ ይሄ ሂደት እውቀትና ክህሎት በጎ ሁኔታ መረዳት ያስፈልጋል። ሂደት ነውና አመራር ይጠይቃል። እነዚህ ሰዎች ሀሳብን በልዑልነት ለመቀበል የሀሳብ ልዕልናን ለማክበር በጎ ፈቃድ ሊኖራቸው ይገባል። ከታሪክ ታሪክ ይመረጥ ማይሉ፣ ከአጀንዳ አጀንዳ ይመረጥ ማይሉ መሆን ይኖርባቸዋል። እነዚህ መዘጋጀት አለባቸው። እነዚህ ከተዘጋጁ ስራቸውን አውቀዋል ማለት ነው። ወደ ስራ መግባት አለብን። ወደ ስራ እንድንገባ ተንደርድረን ስንሄድ ግን በምንም አይነት የትኛውም ጥግ ጨለማ መሆን የለበትም፣ ግልጽ መሆን አለበት። ሀገራዊ ምክክሩን እንዲመሩ የተሾሙ ኮሚሽነሮች በፍጹም ገለልተኝነት ኃላፊነታቸውን በመወጣት ሀገርን ከያዛት ምጥ መገላገል አለባቸው የሚሉት ዶክተር አለማየሁ ያሉንን እልፍ የሀሳብ ልዩነቶች በማጥበብ የሚያስማሙንን ሀሳቦች መሰብሰብና የሚያናቁሩንን ትርክቶች ማጥፋት እንደሚኖርባቸውም ይመክራሉ። የፖለቲካ ምህዳር ውስጥ እየተሳተፉ ያሉ ኃይሎች ያልገባቸው ነገር ካለ ይገለጽላቸው እንጂ ይሄ የተቋቋመው ኮሚሽን ገለልተኛ ስለሆነ አወያይቶ የትም አያደርሰንም የሚል አቋም እንዲይዙ መደረግ የለበትም። ውይይቱ ደግሞ አካታች መሆን አለበት ሲባል አካታችነቱ በሰው አይነት ብቻ አይደለም፣ በማህበረሰብ አይነት ብቻ አይደለም፣ በታሪክ፣ በኢኮኖሚ ሴክተር፣ በልዩ ልዩ ፍላጎቶች ከሌላው ዓለም ጋር ሁሉ ስላለ ያለን ግንኙነት፣ እነዚህ ሁሉ ነገሮች ይሄ ይቅር ያ ይቅር ሳይባል መወያየት አለብን። የምንወያያቸው ነገሮች ዶክመንትድ ሆነው የምንግባባባቸው ነገሮች በሙሉ ተሰንደው ከተቀመጡ በኋላ ከዚህ ሰነድ ውስጥ ነው ህገ መንግስታችንን የምናሻሽለው። ይህን ሰነድ መሰረት አድርገን ነው ስርዓተ ትምህርታችንን የምንሰራው። ይህን ሰነድ መሰረት አድርገን ነው ከሽሚያ፣ ከጠብ፣ ከመናቆር ነፃ የሚያወጡን ባህላዊ እሴቶች በገንባት ምንችለው። ዛሬ ኢትዮጵያዊነት ፈተና ውስጥ እንዲገባና የብሔር መሸሸጊያ ቋት በመፍጠር ህዝብን ከሀገር እንዲነጠል የሚታትሩት ልሂቃን በመሆናቸው ሀገር የጀመረችውን ውይይት ከዳር ለማድረስ እነዚህ ወገኖች ትልቁን ሚና መውሰድ አለባቸው ይላሉ ዶክተር አለማየሁ። መንግስት የፍላጎቱን መሻት ሳይሆን የሀገርን ራዕይ ቅድሚያ በመስጠት ኮሚሽኑ ፍጹም ነፃ በሆነ አካሄድ እንዲሰራ ራሱን ማግለል አለበት ሲሉም ጠቁመዋል። አብዛኛዎቹ በተፈጠሩ የፖለቲካ ተረኮች ምክንያት የመጡ ልዩነቶች ናቸው። እታች ስትሄድ የኢትዮጵያ ህዝብ ትልቁ ፍላጎቱ ከድህነት ከድንቁርና ነፃ መሆን ነው። ስለዚህ ዝብርቅርቅ ያለና በልዩ ልዩ አጉል ተረኮች የተፈጠረ ልዩነት መርከብ አለበት። ለምሳሌ በሀውልት አለመስማማት፣ አንድን ሰው ከዛሬ 165 ዓመት በፊት የነበረን ሰው ጨቋኝ ስለሆነ ዛሬ ሀውልቱ ይፍረስ፣ የእሱ ሀውልት ካልፈረሰ በስተቀር እኔ ነፃ አልወጣም የሚለው ምን ተረክ ላይ የተመሰረተ ነው? ሊቁ እነዚህን ነገሮች ማጥራት አለበት፣ ራሱን ማስከን አለበት። የህብረተሰቡን መሰረታዊ ችግርና ፍላጎት ወደዛ ራሱን ሬዲዩስ ማድረግ አለበት። ሁለተኛ፣ መንግስት በምንም ሁኔታ በውይይቱ ሂደት ውስጥ ጣልቃ ሳይገባ ወይም ለራሱ የፖለቲካ ፍጆታ የሚጠቅመውን እየወሰደ ሌላውን እንዳይገፋ በጥንቃቄ በግልጽነት እንዲሄድ ነፃነቱን መስጠት ይኖርበታል። ሶስተኛውና ወሳኙ አካል ማን ነው? ህብረተሰቡ ነው። ማንም ሰው መጥቶ የእሱን ችግር የሚፈታ የለም። እኔ እየራበኝ ስለ ሀውልት የሚጨቃጨቁ ፖለቲከኞችን ማዳመጥ የለበትም።
እወያያለሁ ችግሬን ራሴ ፈታለሁ በሚል ራሱ ማዘጋጀት አለበት። ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ በመረዳት መፍትሄ ለማበጀትና የጋራ ሀገርን ለመገንባት ሀገራዊ ምክክር ማድረግ እንደሆነም ዶክተር አለማየሁ አስምረውበታል።